ቀጥል ዙራ ያማ ሞተር የድሮ ሞተር ቶሎ አይነሳም። ቀይር ቡና ማሽን ገዛ ቀጥል ወይ ያወራነው አይሱስ ኳላ ሴት ታብ ታረጋታለህ ወደ ከዛ ወጭ ኳላ ታረጋታለህ እና በአዲሱ ኦባማ ፌስር እንደውም የትሬኑን ከፍ ተርጎ ለምን የጁ ብድግ ባደረገበት ሰዓት ነፋስ ሲበረበግ ጥሩ ስለሚል እና አፍሪካ ክላክስ አንዳንዴ በደብርታታል የስልኪን የአንድ ሺህ 300 ብር የድሮ ስልክ አለች የአንድ ሺህ 300 ቀጠር ነው ያለ በአትራቀኝ 95 የገባችው አደገኛ ስልክ ትባላለች። እስኪ ቀጥል። ብዙ ጊዜ ሀገራችን ላይ እና ኢትዮጵያችን ውስጥ አሸባሪ ምን ከባድ መኪና ምን ይባላል? ሲኖትራክ ፍሬን ሸራ ትደርቅ ነው በግድ ቁጥማት ፍሬንስ እና ፍሬን ሸራ ምናምን ሲበርገ ቡና ማሽን እና የቡና ማሽን ፍለደርገ የቡና ደግሞ ይሄ የጣውላ ማሽን እሺ የቡናስ የቡና የአውሮፍ ፍላክስ አሁን ገቢና ውስጥ ነው ድንጋ ሰው ደርስ እኮ ዞር ብሏል በማስት ዞር ብሎ አይቶ ፊለፍለፈው ሲኖር አይዞ ያያለ አይዞ ነው ተርፋል በማስት ወማይ ላይ መከረም አይዞ ያያረጋም ላይ ነበር ማለት ነው የጎን ፍሬቻው አረጋል ለቢል መቶርቶን አይዞ እና እንደገና ድምጾች ነበሩና ትራፊክ አንዳንዶች ያፋቸው አደጋ ጊዜ ተጣጣሪ ምናምን